ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የወላችሁ ዛሬ የጾም መያዣ ባርቢኪው አድርገን እዛ ጋ ባለቤቴ ባርቢኪው ሲያረግ ማርኔት ሲያረግ አላሳየኋችሁም፣ ግን ያው በቃ እንግዲህ እሱ አልፏችኋል። በቃ አሁን ያው ዝም ብዬ እንግዲህ እንዲሁ ለጨዋታው ለድምቀት ያህል ሾርት ቪዲዮ ነው የምለቅላችሁ። ቡና እያፈላሁኝ ነው። ያው ቡና እያፈላሁ ነው። እንግዲህ ይሄንን ይመስላል። እንዴት ናችሁ? ደህና ናችሁ ወይ? ከነዚህ ክችን ነው ሁሉ ሰላም፣ ሁሉ መልካም። ሾርት ቪዲዮ ነች እንግዲህ። ኑ ቡና ጠጡ።